من እየቀለዳችሁ ነው? እየቀለደን አይደለም ሞባይል ላስተካክል አይታንተም ዘውዳችሁ ነው ያሽክኛል? እኔ 300 ብር ነው አስኩት ባሳያችኋለሁ ባጊ ውስጥ ከፈለጋችሁ። አንተ ብሎ 100 ብር ነው ያስኩት? አይ አንዴ እኮ ካስተያይ ዘለቀ 100 ምን አለ? ቱ 100 ምን አለ አንቺ? ታዲያ ልጋብዛችኋል ሸንቸል ሉላ ምን ችግር አለ? እነዚህ ቅበታሞች ናቸው ብዬ እንደው እንትን እንዳለ እሺ 100 ብር ልጋብዛችኋል እና ታዲያ የሰው ልጅ እኮ የሚያጋጥመው አይታወቅም ተብሎ እኮ ብር ይያዛል ትርፍ ብር ይያዛል። ፈራዩ ምን እያረግሽ ነው? አይ ቁም ነገር አለ የኛ ግሩፖች ማይክ
በነገራችን ላይ ወንት ጂ የኛ ግሩፖች ፍራንክ ሲወዱ በተለያየ ነብሷ ሱስ አይሱስ ሊደፋት ነበር አንተ አብስም ወለክራ አራ ይችግሩ ቀለል ያለ በእያንዳንዱ ሱስ አሁን በእናታችሁ እንዳይደብራችሁ ጂ ሱስ ምን ይምራላት ድራጎን ሾናለው በእናታ ታግባ ችግር የለውም አረ በነገራችን ላይ ለጥጆ በጣም ይልቁኑ ሌላ ምግብ ይታዘኒ በለውት ሁሉ አጣፋ አስደነቀሽ ኢንስፓይሪንግ እና ሌላም ፈልጎ ነገር ማለት በቻናልስ ምን አይነት ሰዎች ይፈራሰብሻል ለምሳሌ የኛ የታወቀ አሁን እኛ እርስ በርሳችን ፕራንክ እንደረጋለን ሰርፕራይዝ እንደረጋለን አዩ ስትፈልግ ጠብ ኦ ማይ ጋድ አረ ማይኩ በጣም ማይኩ ይቀርብ ጆራቸው እና ማለት አንቺ በቃ በቻናልስ እንደዚህ ይሰራሉ ነገር አውራላቸው እሺ ማለት ያው እኔ እንትን ነው በቃ ፍራንክም ሰራለሁኝ እንደ ፋሚሊ ሾውም ነው ተማዬ ጋርም አንዳንድ ነገሮች ለቅላችኋለሁ ድራማም ሰራለሁ ብያለሁኝ ስኩል ላይ ሆናም የጻፈ ያለን ድራማ አለኝ ሶ በዛም እንመጣለን ፍራንክም ይኖራል ድሮም ነበረ አይደል ከዚህ መንገድ ላይ ጠየቀሽናም ግን እንትን ነው ኮንተንቴን እስካሁን አልሰበሰብኩትም እውነት ነግራችሁ ጠፍቼ ስለነበር ግን ሰብስቤ እናንተ ሞር ወደዳችሁትን የኮንተንት ችግር ስለሌለ ለቀ ነው የትኛውን ሞር ወደዳችሁት የትኛውን ሞር አያችሁት ወደሚለው እና ዘናፍላለን ስለዚህ ከዚህ በኋላ ለን አይይም ትመጣለች እስካሁን ስራ ቢዚ ነበረች ገኒ ደግሞ ማለት ነው አረ እንደው ባባል በቃ ባንቺ ቤት እመጣለሁ እና መሰግናለን ለግብዣውም እና መሰግናለን I'm going to go to the house. ጅን ታጠብ የሆነ እጅዋ ቦታ ማለት ከዛ ምንድነው ሞባይል ባንኪንግ አለ ምናምን እኔ እኮ ካርድ አለ እኮ አስጠቅም እንደዛ ቆና እኮ አስጠቅም ሞባይል ባንኪንግ ግን ይሄ ለዘናለሽ ለእንደ ያስጠቅም ይችላል ሞባይል ባንኪንግ አሳጥሽ ነው ዘጋውን ወጭ እንደዛ ጋር ነበር ሰዎች አስፈልግሽ ነው በቃ አንኩሞ እንደው ነው ሲጎዛ ገባየሪ ይባላል እንዴው ነው ሲጎዛ ገባየሪ ይባላል
ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቻናሌን እንድትቀላቀሉ የጋበዝኩኝ ላይክ ኮሜንት እና ሼር ደግሞ አይለያችሁ ማለት ነው ወደ ቻናሌው ባይ ባይ